ገፌ ገፌ ስቶታ ለውላ ምን ታመጣለህ? አርባ አዳ ሶስት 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 አዎ ሶስት እና ሶስት ነው። ስለዚህ አሁን ጓደኛዬ ቤት ቀረጻ ስላለብኝ ጓደኛዬ ቤት እስካጣ ምን ታመጣለህ? አርባ ሶስት አይደለም አይደለም ደብይ ነው ታቋለ ሁለተኛው ልጅ ያለ ስጦታውዬ ስጦታውዬ ላንዴ ጎር እሺ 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 ምንድን ነው?
ልጆች ናቸው እንዴ? አዎ ስንት አመታቸው ነው? ታች ይደው ቆልደውለት ሊዮም አባዬ ሄሎ አባዬ ክሱ ልጆች እየረበሹ ነው አባዬ አዎ ቶሎ ራስ ቶሎ በል እሺ ዲቦርሲን ከፍቶ አይገርምሽ እንደናት ጨርሶ ቤት ውስጥ ገብቶ እንደዘንስተው ወይ ወይ Larka. Listen, one name is Mom. You don't know.